ሁሌ ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ። ሰላም ለእናንተ ይሁን የኢሳት አድማጭ ተመልካቾቻችን። ይህ የሁሌ ዳጉ ዝግጅታችን ነው። ሁሌ ዳጉ እንደሚታወቀው በአካል ጉዳትና ጉዳተኝነት ዙሪያ ላይ የተለያዩ መረጃዎችን አስተማሪ ገጽታዎችን እንዲሁም ሁልጊዜ በተለያየ አጋጣሚ የምናገኛቸውን አዳዲስ ነገሮች ሁሉ ወደናንተ የምናደርስበት ጥሩ ዝግጅት የሆነው ሁሌ ዳጓችን እንሆ ተጀምሯል። በሁሌ ዳጉ መሰናዷችን በየሳምንቱ የተለያዩ በአካል ጉዳትና ጉዳተኝነት ላይ ትኩረት ያደረጉ ርዕሰ ጉዳዮችን እያነሳን እኛም እንደ ጋዜጠኛ እንደ ባለሙያ ድርሻችንን ለመወጣት ሌሎችም ደግሞ ድርሻቸውን እንዲወጡ ግንዛቤ ለመፍጠር ነው የምንሰራው። ወደ ዝግጅቶቹ ማስተዋወቅ ከመለፋችን በፊት እንደምናልባት በስክሪን ከታች በሚሄደው ስልክ ቁጥር ገንቢ የሆኑ አስተያየቶች ፕሮግራሙን እንዲያድግ እንዲዳብር ፍጹም አይደለም ስራ መቼም ሁሉም ስራና ጎደሏችንን የምትሞሉት አድማጭ ተመልካቾቻችን ናችሁና ገንቢ የሆኑ አስተያየቶችን እንዲሰጡን በዚሁ ጥሪ እናቀርባለን። በዛውም ፕሮግራሙን በተለያየ መንገድ ማገዝ ለሚፈልጉ መደገፍ የሚፈልጉ ሰዎችም የድርሻቸውን ይወጡ። የድርሻችን እየተወጣን ስለሆነ የድርሻችን ተወጡ መልእክታችን ነው። እኔም አለውበት ይባላል ማለት ነው። እውነት ነው። እሺ በመስታወት ዝግጅታችን ምን ተሰነቀ ምን ይዘመጣ ዘመን? እንግዲህ በመስታወት ዝግጅታችን ባለፉት 2 ሳምንታት እንደተከታተልነው ኮቪድ-19ን ከአካል ጉዳት ጋር በማያያዝ መሰናዶ አቅርበን ነበር። አካል ጉዳተኞች ያነሷቸው ጥያቄዎች የሰጧቸው አስተያየቶችን ተከታተለናል። ከተደራሽነት አንጻር ከተጋላጭነት አንጻር መረጃ ካለማግኘት እጥረት ውስንነት አንጻር የተለያዩ ጥያቄዎችን ያነሳን ውይይት አድርገናል። እንዲሁም ደግሞ አንድ የህክምና ባለሙያም ጋብዘን ጠቅለል ያለውን ሙያዊ የሆነ አስተያየት ተቀብለናል። ይህንን ጉዳይ መቋጨት ስለሚያስፈልግ ለተነሱ ጥያቄዎች መልስም ስለሚያስፈልገን ከጤና ሚኒስቴር እንግዳ ጋብዘናል። እንኳን ደህና መጡ። እንኳን ደህና ቆይ። ስሞትን እንዲሁም እስከመጡበት ጤና ሚኒስቴር የሥራ ኃላፊነት ሆነ አስተዋውቀው ወደ ጥያቄዎች ይገባለሁ። እሺ አመሰግናለሁ። ስሜ አቤል ሙሴ ይባላለሁ። የመጣሁት ከጤና ሚኒስቴር ነው። በጤና ሚኒስቴር ውስጥ የሴቶች ህጻናት ወጣቶች ዳይሬክቶሬት የሚባል አለ። እዛ ውስጥ እንደምሳራው ኮቪድ ከተከሰተ በኋላ ደግሞ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ኮቪድ ምላሽና ሪስፖንስን አስመልክቶ የተለያዩ ክፍሎች ሲቋቋሙ ነበር። እንዲሁም የአካል ጉዳተኞችን ጉዳይ የሚከታተል ክፍል ነው። ኮቪድን ስናመጣው አካል ጉዳተኞች ተጋላጭ ናቸው ወይ? እንግዲህ ዓለም አቀፍ መረጃዎችም እንደሚያሳዩት ከዚህ በፊት ተከስተው የነበሩ ወረርሽኞችም እንደሚያሳዩት አንድ ወረርሽኝ ሲከሰት ይበልጥ ተጋላጭ የሚሆኑ የህብረተሰብ ክፍሎች አሉ። ከነዚህ ውስጥ ሴቶች ሊሆኑ ይችላሉ፣ ህጻናት ሊሆኑ ይችላሉ፣ አረጋውያን ሊሆኑ ይችላሉ፣ የተለያየ ህመም ያለባቸው የህብረተሰብ ክፍሎች ሊሆኑ ይችላሉ። እንዲሁም ዛሬ ኢሹ ያደረግነው የአካል ጉዳተኞች ሊሆኑ ይችላሉ እና በተለያየ ጥናቶች እንደሚያሳዩት አካል ጉዳተኞች ይበልጥ በወረርሽኝ ወቅት ተጋላጭ የሚሆኑበት መንገድ ከፍተኛ ነው። ጤና ሚኒስቴርም በለው ህብረተሰብ ጤና ኢንስቲትዩት ኡቅና ሰጥቶታል ወይ? የአካል ጉዳተኞችን ጉዳይ ተጋላጭነታቸውን ኡቅና ሰጥቶት የተለየ ስራስ እንደው ሰርቷል ወይ? እንደው ኡቅናውስ አለ ወይ? በደንብ እስኪ አስረግጠው ይንገሩ። እሺ መልካም። ልክ ነው። እንግዲህ ቫይረሱ ወደ ሀገራችን ከገባ ጊዜ ጀምሮ የተለያዩ ስራዎች ሲሰሩ ቆይተዋል። ከነዚህ ውስጥ እንግዲህ ከሚመለከታቸው አካላት ጋር ጥምረት መፍጠር ነው የጋራ የሆነ ስራ ስለሚያስፈልግ ከሚመለከታቸው አካላት ጋር የጋራ እቅድ አቅዶ ለመስራት የሚመለከታቸውን አካላት ማሰባሰብ ወደ አንድ ማምጣት ይጠይቃል። እንግዲህ እንደ ጤና ሚኒስቴር መግቢያዬ ላይ እንዳነሳሁት ልክ ቫይረሱ ወደ ሀገራችን እንደገባ የተለያዩ ክፍሎች እንደሚቋቋሙት ሁሉ ላይክ እነዚህ ስፔሻል ኒድ ወይም ልዩ ትኩረት የሚያስፈልጋቸው የህብረተሰብ ክፍሎችን መከላከልና ልዩ ትኩረት በማስፈለጉ ስፔሻል ኒድ ፖፕሌሽን ወይም ፕሮቴክሽን ሴክሽን የሚባለው ክፍል ተቋቁሟል እንደ ኢትዮጵያ ህብረተሰብ ጤና ኢንስቲትዩት አማካኝነት። ሶ በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ይሄ የፕሮቴክሽን ሴክሽን ከተቋቋመ በኋላ የተለያዩ ስራዎችን ሰርተዋል። የመጀመሪያው የት ኤሪያ ነው የሚሰራ የሚለው አይደንቲፋይ ከተደረገ በኋላ ከተለየ በኋላ
ከማን ጋር ነው መስራት ያለብን የሚለውን ልዩ ትኩረት አድርጎ ሰርቷል። እንግዲህ ከዚህ ውስጥ የመጀመሪያው የሚመለከታቸውን አካላት ወደ አንድ ማሰባሰብ ነው። የጋራ የሆነ አጀንዳ እስከሆነ ድረስ ከማን ጋር እንሰራ ይበልጥ ተደራሽ እንሆናለን፣ ይበልጥ አካል ጉዳተኞችን አድሬስ ማድረግ እንችላለን የሚለው አስፈላጊ በመሆኑ በተለያየ መንገድ በተለይ ከአካል ጉዳተኞች ፌዴሬሽን ጋር በመሆን ምን ስራ መስራት አለብን፣ የትኞቹን ፓርትነር ብናሳትፍ የበለጠ አስተዋጽኦ እናገኛለን የሚለውን ነገር በማተኮር በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ወይም የኢትዮጵያ ጤና ሚኒስቴር እና የኢትዮጵያ አካል ጉዳተኞች ፌዴሬሽን እንዲሁም ደግሞ ሰራተኛና ማህበራዊ ሚኒስቴር በጋራ በመሆን አንድ የተቋቋመ ኮሚቴ አለ። ይህ ኮሚቴ እንግዲህ በዋናነት የአካል ጉዳተኞችን ሪስፖንስ ላይ ትኩረት ያደረገ ስራዎችን ለመስራት ነው። የጋራ የሆኑ መግባቢያ ሰነዶች አሉ፣ የጋራ የሆነ እቅድ አለ፣ በጋራ ያቀድናቸው። በመጀመሪያም እንደ ኢትዮጵያ ህብረተሰብ ጤና ኢንስቲትዩት የሪስፖንስ እቅዱ ፕላኑ ሲዘጋጅ እነሱም አንድ አካል ሆነው በተለይ ሰራተኛና ማህበራዊ ሚኒስቴር አንድ አካል በመሆን የተለያዩ ግብዓቶችን ሰጥተዋል። በምን መልኩ ነው ምን መሰራት አለበት የሚለውን እዛ ላይ ትኩረት አድርጎ ሲሰራ ቆይተዋል። እንግዲህ በዋናነት የአካል ጉዳተኞችን ጉዳይ የሚመለከተው የሰራተኛና ማህበራዊ ጉዳይ ነው እንደ ሚኒስቴር መስሪያ ቤት። ስለዚህ እነሱ በዋናነት ቢመሩትና የኢትዮጵያ አካል ጉዳተኞች ፌዴሬሽን ደግሞ እንደ ጸሐፊ ሆኖ ጤና ሚኒስቴር እንደ አባል ሆኖ ቢሰራ በሚል በመግባባት በዚህ መልኩ ሲሰራ ቆይቷል። ሳምንታዊ ውይይቶች አሉን፣ የተሰሩ ስራዎችን በጋራ እንገመግማለን። የተለያዩ ስራዎችን ስንሰራ ቆይተዋል። እንዲሁም ደግሞ አጋር አካላትን በተለይ አጀንዳቸውን አድርገው አካል ጉዳተኞች ላይ አድርገው የሚሰሩ አጋር አካላትን አብረው በማሳተፍ የተለያዩ ስራዎችን ሲሰሩ ቆይተዋል ማለት ነው። ከዚህ ጋር በተያያዘ የተሰሩ ስራዎች ብዙ አሉ። ይህ መነሻ እቅዱ ከታቀደ በኋላ ሀገራዊ እቅዱ ከታቀደ በኋላ ከአካል ጉዳተኞች አንጻር ምንድን ነው መሰራት ያለበት የሚለውን ለይተን በተለይ ልክ መጀመሪያ አካባቢ ኳራንታይን ሴንተሮች እንደተቋቋሙ ከአካል ጉዳተኞች ፌዴሬሽን ጋር በመሆን የኳራንቲን ማዕከላት ወይም ማቆያ ማዕከላት ለአካል ጉዳተኞች ምቹ ናቸው ወይ የሚለውን እንደ ኦዲት አይነት ነገር የመስራት ስራ ተካሂዷል። እንግዲህ ይሄ ኦዲት ያሉ ማዕከላትን የማሻሻል ስራ ላይሆን ይችላል፣ ግን ቢያንስ ካሉ ማዕከላት ውስጥ ሆቴሎችም ነበሩበት የተካተቱ፣ እንዲሁም ደግሞ ዩኒቨርሲቲዎች በወቅቱ የተለያዩ ዩኒቨርሲቲዎች ተካተው ነበረ፣ የትኛው ይበልጥ ምቹ ነው ቢኖር እንኳን የሚለውን ነገር የማካተት ስራ ተሰርቷል። ስለዚህ ካሉ ሆቴሎች አቅም ያለው ወደዛ ሲገባ እነማን ናቸው ምቹ የሚለው አይደንቲፋይ ተደርገው ሪኮመንዴሽኖች ተቀምጠዋል። ከዩኒቨርሲቲዎችም በዛው ልክ ካሉ ዩኒቨርሲቲዎች የተሻለ የትኛው ነው የሚለውን እንዲሁም ደግሞ በዚሁ አጋጣሚ እዛ ያሉ የጤና ባለሙያዎችን አካል ጉዳተኞች ሲመጡ ቀድመው እንዲዘጋጁ ከማድረግ አንጻር ምቹ የሆኑ ቦታዎችን ሪዘርቭ እንዲያደርጉ ቅድሚያ እንዲያስቀምጡና ኢንኬዝ አካል ጉዳተኛ ቢመጣ ወደ እነዛ ቦታዎች እንዲገባ ከማድረግ አንጻር ብዙ ስራዎች ተሰርቷል። በዛ መልኩ በጋራ ሪፖርቱንም ጠምረን ልዩ ወይም ምቹ የሆኑ ቦታዎችን የመለየት ስራም ተሰርቷል። እንግዲህ ወደ ትሪትመንት ሴንተር ስንገባ ወይም ወደ ሕክምናው ስንገባ በወቅቱ ሆስፒታሎች ናቸው። ያ ሆስፒታሎች ሁሉንም ማህበረሰብ አካታች አድርገው የተሰሩ ነው ተብሎ ነው የሚገመተው። ግን በልዩ ሁኔታ ጥሩ አጋጣሚ የፈጠረልን ሚሊኒየም ሆል እየተቋቋመ ነበር፣ ያን ኢንስታሌሽን እየተደረገ በነበረበት ጊዜ ስለሆነ አካል ጉዳተኞችን ታሳቢ እንዲያደርግ ብዙ ሪኮመንዴሽኖችን ሰጥተናል። ዓለም አቀፍ ምክሮችንም አስቀምጠናል። እዛ ላይ የተለያዩ የተዘጋጁ ጋይድላይኖች መመሪያዎችንም ለባለሙያዎች በመስጠት ምቹ ሁኔታ የፈጠርንበት ሁኔታ አለ። በምን ምሳሌ እስኪ ምቹ ሁኔታ እንዲፈጠር ከተደረጉ ወይም ከተቀመጡ ነገሮች እንደው ማንሳት ብንችል። ያ ልክ ነው። ለምሳሌ ያኔ ኢንስታሌሽን አንዳንዴ ሚስ ይደረጋል። ስታንዳርዶች ቢቀመጡም በዛ ስታንዳርድ መሰረት የመከታተል አይነት ነገር አይኖርም። ስለዚህ ምንድነው የተደረገው? እስኪ ለምሳሌ ለአካል ጉዳተኞች ምቹ ሊያደርግ የሚችል ምን አይነት ሪኮመንዴሽኖች አሉ፣ ምን አይነት ጋይድላይኖች አሉ፣ መመሪያዎች አሉ፣ ስታንዳርዶች አሉ የሚለውን ከጤና ባለሙያዎች ጋር በመመካከር እነዛን ጋይድላይኖች መመሪያዎችን የሰጠንበት ሁኔታ አለ። አልጋዎቹ ሞር አጀስቴብል የሆኑ አልጋዎች አሉ፣ አጀስቴብል ያልሆኑ አልጋዎች አሉ። ስለዚህ አጀስቴብል ወደ ሆኑ ሚሉ ከፍ ሚሉ እንደ ጉዳቱ አይነት ሰዎች አካል ጉዳተኛ ይመጣ አልጋው ላይ ማረፍ እንዲችል እነሱን ለአካል ጉዳተኞች እንዲያዙ ከማድረግ አንጻር፣ ቅድሚያ እንዲሰጥ ከማድረግ አንጻር ሽንት ቤቶች እዛው ላይ የተቋቋሙ ሽንት ቤቶች አሉ። ከሚቋቋሙ ሽንት ቤቶች ውስጥ አካል ጉዳተኞችንም ታሳቢ ያደረጉ ሽንት ቤቶች ወይም መጸዳጃ ቤቶቹ እንዲገቡ ከማድረግ አንጻር የተሰሩ ስራዎች አሉ። ወደ ዩኒቨርሲቲዎች ስንመጣ እንደተባለው ካሉት ዩኒቨርሲቲዎች መካከል
በተለያየ መንገድ ለአካል ጉዳተኞች ተብሎ የተሰሩ ሽንት ቤት መጸዳጃ ቤቶች አሉ፣ መጓጓዣ ወይዎች አሉ። ስለዚህ እነዛን እንደ ምክር የማቅረብ አይነት ነገር ለምሳሌ 6 ኪሎ ቦክቱ በተለያየ ፕሮጀክቶች የተሰሩ ነበር። ምቹነት ከማድረግ አንፃር እነዛን ወደ ለአካል ጉዳተኞች እንዲያዙ ከማድረግ አንፃር የተሰሩ ስራዎች አሉ። 6 ኪሎ ዩኒቨርሲቲ አንዱ የከውጭ ተመላሽ በተለይ እንደ ኳራንቲን ሴንተር ስንጠቀምበት ስለነበረ እነዚህ ስራዎችን ሰርተናል። ሌሎቹ ጋር ግን ስንሄድ እንደ ምቹነት የተሰሩ ስራዎች አሉ ከዛ በፊት። ነገር ግን ቢያንስ ያሉት ምቹ የተደረጉ ቦታዎች በቀላሉ ከመንቀሳቀስ አንፃር ሽንት ቤቶቹ በቀላሉ ከመጠቀም አንፃር ምቹ የሆኑትን እንዲጠቀሙ ከማድረግ አንፃር በተለይ ለአካል ጉዳተኞችና ለእርጉዝ ሴቶች ቅድሚያ እንዲያዙ ከማድረግ አንፃር ለጤና ባለሙያዎች ዳይሬክሽን አቅጣጫ የመስጠት ስራ ተሰርቷል። በጣም አሪፍ። እንግዲህ እንደ ሀገር ስናየው ጠቅላላ አካል ጉዳተኞችን ተደራሽ ያደረጉ ህንፃዎች፣ አካል ጉዳተኞችን ተደራሽ ያደረጉ የአገልግሎት መስጫ ተቋማት በከፍተኛ ሁኔታ እጥረት አለ። ምንም እንኳን አዋጅ ቢኖርም ህንፃዎች ሲገነቡ፣ አገልግሎት መስጫ ተቋማት ሲደራጁ ማንኛውንም ህብረተሰብ ተደራሽ ሊያደርጉ የሚችሉ መሆን እንዳለባቸው በህግ የተቀመጠ ቢሆንም በግልም ይሁን በመንግስት የሚገነቡ ህንፃዎች ጤና ተቋማትን ጨምሮ ለአካል ጉዳተኞች ብዙዎቹ ምቹ አይደሉም። የሚገጠሙ ሊፍቶች አንዳንዴ ምቹ አይሆኑም። መውጫ ደረጃዎች ብዙ ቦታ የምናስተውለው ይሄ ነው። ትልልቅ ሆስፒታሎች ምናልባት አንድ ታማሚ ሲገባ ወደ ድንገተኛ ክፍል ስትሬቸር ስለሚጠቀም ለዛ ምቹ የሆኑ ራምፖች ሊኖሩ ይችላሉ። ኮቪድ ጋር ተያይዞ ስንመጣ እንዴ ተለይተው የተቀመጡ እገሌ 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 ብለን አሁን መረጃ ምንሰጥባቸው ካሉ ቅድም ዩኒቨርሲቲ ጠቁመውኛል፣ 6 ኪሎ ዩኒቨርሲቲን ጠቁመውኛል። ከዛ ውጭ ሌሎች ያሉ ተቋማት ምናልባት ታማሚ ቢኖር ወደዛ መሄድ እንዲችል የሚደረግበት እንደምታውቀው የዳጉ ሌላው ገጽ የአንድ አካል ጉዳተኛ ከመታየው ጉዳቱ በስተጀርባ ያለው ሌላው ገጽ የሚገለጥበት ዝግጅት ነው። ለሁሉም አካል ጉዳተኞች በርግጠኝነት ሞቲቬሽን ይፈጥራል ወይም መነቃቃትን መነሳሳትን ይፈጥራል። አካል ጉዳተኛ ላልሆኑ ለጊዜው ደግሞ የአካል ጉዳት ለሌለው ማህበረሰብ ደግሞ የግንዛቤ ማስጨበጫ ስራ ለመስራት ይሄኛውም አንደኛው መንገድ ነው ብለን በዳጉ ሌላው ገጽ ዲዛይነር የፋሽን ሾው አዘጋጅ ሞዴሊስት ናት። የአካል ጉዳቷንም ስሟንም ከዚሁ ዝግጅት እናገኘዋለን። ዛሬ በዳጉ ሌላው ገጻችን አንድ ክብርት እንግዳ ጋብዘንላችኋል። ለቤተሰቦቿ ሁለተኛ ልጅ ናት። በሌላው ገጻችን ብዙ ልምዶቿና ተሞክሮቿን ልታጋራን እዚህ ስቱዲዮ ጋብዘናታል። የተወለደችው አስመራ ቢሆንም እንኳን ገና በሁለት ዓመት የጨቅላነት እድሜዋ ነው አዲስ አበባ መታ ለመኖር የቻለችው። በሚራክል ትምህርት ቤት የፊልም ስክሪፕት አጻጻፍ ዳይሬክቲንግ እና በተዋናይነት የሰርተፊኬት ትምህርቷን አግኝታለች። ሌሎችም አጫጭር ስልጠናዎቹን በተለያዩ መስኮች አግኝታለች፣ ተያያዥ ስልጠናዎች ማለት ነው። በተጨማሪ ደግሞ በጌጅ ኮሌጅ ውስጥ ዲፕሎማ ያገኘችበት የአካውንቲንግ ትምህርት አለ። ነገር ግን በዚህ ስራ ወይም በዚህ ሙያ ምንም አልሰራውበትም ትላለች። ምላሹን ከሷው የምናገኝ ይሆናል። በአሁን ሰዓት ሙሉ ጊዜዋን በፋሽን ሾው አዘጋጅነት ላይ ሰታ እየሰራች ትገኛለች። በዚህ ሙያዋ ደግሞ የተለያዩ ስራዎችን በመስራት ለሚዲያ ብቁ ያደረገቻቸው ስራዎች አሉ። በቅርቡ ደግሞ ወደ ዲዛይኒንግ ሙያ እየተቀላቀልኩ ነው ብላ ሙከራዎቿን ልታሳየን ብቅ ብላለች ማለት ነው። በዚህ ሙያዋ በዓለም ላይ ከፍተኛ እውቅናን አትርፋለች። በዚህም ምክንያት ታዲያ በፓኪስታን ውስጥ የሚገኝ አንድ የአካል ጉዳተኞች ሴንተር አምባሳደር ነሽ ሲል ሰጥቷታል። ይህ የአምባሳደርነት ማዕረግ ኬት ወዴት ይወስዳት ይሆን? ከሷ የምናገኘው ይሆናል። ቀሪውን በአብሮነታችን ታገኙታላችሁ። ጥሩ ጊዜ እንደሚኖራችሁ ተስፋ እናደርጋለን። ወደ እንግዳችን ጭውውት እንመለስ። እንኳን ደህና መጣሽ ሳቤላ። እንኳን ደህና ቆየሽ ሳቤላ ከድር። እንግዲህ በተለያዩ ስራዎች ላይ ብቅ ብቅ እያልሽ ነው እና እንደው ለመነሻ ያህል አሁን ያነሳሁት ሀሳብ አንቺን ይገልጻል እስካሁን ያወራሁት? አብዛኞቹ ያልሻቸው እየሰራቸው ያሉባቸው ናቸው።
ስለዚህ ይመስለኛል እንግዲህ ያጓደልኩታል አይደለም እንግዲህ ሳብላ ከደር በአብዛኛው የፋሽን ሾው ዝግጅቶችን ስታዘጋጂ ነው የሚታወቀውና እኔ ይሄንን ካወቅኩ በኋላ እንደው ለሌላው ገጽ እንግዳችን ብትሆን ጥሩ ነው ብዬ አሰብኩኝ ግን ከመጣሽ አይቀር ሰዎች ከመያውቁት በተጨማሪ ሌላ ገጽ አለኝ ብለሽ ታስቢያለሽ አዎ ሰዎች ከመያውቁት በተጨማሪ ሌላ ገጽ ምንድነው ራሴን በጣም ጠንካራ አድርጌያለሁ ማለት ሰዎች መጀመሪያ እኔን ሲያዩ ካለኝ ፊዚካል መደራረብ አንጻር የሆነ የሚያውቁኝ ሰዎች አሁን እንኳን ብዙ ሰው የሚያውቀኝ አለና የማያውቁኝ ሰዎች ደግሞ አሉ ያ ሁሉም ሲያውቀኝ አይደለሽ አትይምና የማያውቁኝ ሰዎች ሲያዩኝ የሚያሳዩአቸው የፊታቸው ላይ የሚታይ ነገር አለና እኔ በእነሱ እንትን ተቻል ደረግም ከቱም ኢንጆይ ነው ማረግበት እነሱ ያላወቁት ነገር እኔ የፊዚካሊ ሳይሆን እዚህ ጋር የሚታዩት ውስጣዊ ጥንካሬ ነው ያላዩ ስለዚህ ብዙ ሰው ውስጣዊ ነገር እንዳለኝ አንዱ መንገድ ሲዘጋ በሌላኛው መንገድ እንደምሄድ ማወቅ አለባቸው ብዬ አስባለሁ ለማሳወቅ የምታደርጊው ጥረት አለ አሁን ሌላው ገጽን ብዙ ሰው ቢያውቀው ደስ ይለኛል ብለሽ አንቺ የምታደርጊው ጥረት ምንድነው የማደርገው ጥረት ምንድነው እለህኛ ነው ለውጥ ለያውን እንግዲህ ስት አንድ ነገር ስታደርጊ እለህኛ እና ሰዎች ያንን የሚያስቡበት መንገድ ሰብሪ ለመሄድ ወይ ቢሆን አጋጣሚ ወይ ኮንታክት አደርጋቸዋለሁ ወይ ቢሆን የፈገግ ይያልኩኝ ምናምን ቀርባቸውና ከዛ መተው ፕሮግራሚን ወይ ኢንቫይት አደርጋቸውና መተው ያላቸው ግምት ያሰቡት ግምት ሌላ እንደሆነና እኔ ያለውበት ደግሞ አሁን እኔ ሊገልጸኝ ይችላል ብዬ በምችለው መልኩ ያው እኔም ብቻ ሳይሆን ሌሎች አካል ጉዳተኞችንም የሚያዩበት መንገድ ለመስበር ነው ሞክረው ስለዚህ ቀርብ ያው ፍሬንድ ለመሆን ሞክራለሁ ብዙ ሰዎችን እንግዲህ ይሄንን ሌላ ገጽታችን እንዲያውቁ ለማድረግ በተለያየ ጊዜና አጋጣሚ ማህበራዊ ግንኙነቶችን ማጠናከር ተገቢ ነው የሚመስለኝና እንዴት ነሽ ማህበራዊ ግንኙነቶች ላይ ማህበራዊ ግንኙነቶች ላይ ያው እንግዲህ አሁን እናትና አባት የሉምና ወክለሽ ነው እነሱ የምትሄጂው ለክሱ ምናምን ወይ ሰርግ ምናምን ሲኖር ትሄጃለሽና ለብዛት በተለይ ለክሱ ለስቴጂ በቃ አንቺ ኩባት ነጭስ ምናምን ፈጣሪም እኮ አያዝንም ላንቺ ማለት አያዝንብንም አንቺ መትሽ ባለመድረስሽ ምናምን ይላሉ እና እኔ ደግሞ ሀይ በቃ እዛ ጋ ያው እንደ ጎረቤትም እንደ የሆነ አላለ ማህበራዊ ህይወት እና ጉዳት ምንም አይገናኝም ብዬ ነው የማስበው ስለዚህ ሂጂ ፓርቲስፔት አደርጋለሁ ግን የሆነ አክሴፕት የሚያደርገውም አያደርገውም ሰው አለ እና ለማያደርጉት ያው በቃ ጀስት እንደ ፈን ነው የማየው አይከፋኝም እኔ ውጤት አለው አሁን በመታደርጊው ጥረት ልክ የሰዎች አስተሳሰብ እየተቀየረ ነው ለኔ ያላቸው ተገቢ ያልሆነ አስተሳሰብ እየተቀየረ ነው ብለሽ ታምኛለሽ አዎ ምክንያቱም ምን መሰለሽ ሰው አሁን ፊዚካሊ አይቶኝ እኔ የሚገምትበት መንገድ አለ እና ግን እኔ ደግሞ እነሱ እንደሚገምቱት አይደለም እየኖርኩ ያለሁት ሞርዛን በጣም እየሰራሁ ነው ያለሁት መስራት አለብኝ ብዬ ነው የማስበው ምክንያቱም እዚህ ጋር አካሌ ነው እንጂ ያው ጭንቅላት አይደለም የተጎዳው ሰው አካሌ ደግሞ የሆነ የፊዚካል ለውጥ ብቻ ነው ያለው እንጂ እንደ ማንኛውም ሰው እንቀሳቀሳለሁ እሰራለሁ ያው ስራዬን በአግባቡ ነው የሚሰራው የትም ቦታ ላይ ማድረግ የምችለውን ነገር በሙሉ ነው የማደርገው ከሁሉም እኩል ማለት ነው እስቲ ወደ ትምህርትሽ እንመለስ የአካውንቲንግ ትምህርት በዲፕሎማ ተመርቀሽ ከዛ በኋላ ስራው ላይ አልገባሽም ምን አጋጠመሽ በዲፕሎም በአካውንቲንግ ነበር የተማርኩት ፍላጎቴ ምንድነው በቃ አገራችን ላይ እንደሚታየው አካል ጉዳተኞች የሆነ በአንድ አይነት ነገር ለምሳሌ በአካውንቲንግ በማርኬቲንግ ወይ ደግሞ በቃ ይሄ ቢሮ ላይ ቁጭ ብለሽ በምትሰሪው ነገር ነው ግራጁዌት እያደረጉ ስራ የሚቀጠሩት በብዙ በተለይ በፊት በጣም ቻሌንጅ ነበረ በሱ ነው የሚቀጠሩት እና እኔ ደግሞ ያህንን አልፈለግኩትም ምን አሰብኩኝ አይ እኔ ከዚህ ይልቅ ሌሎች ነገሮችን ባይስ ምክንያቱም የሰዎችን ትኩረት በምስብበት መንገድ ለምን አልሰራም በሚለው ወደ ፋሽኑ ነው የገባሁት እና ያኛውን አልፈለግኩትም ምክንያቱም አዌርነስ በጣም መፍጠር እፈልጋለሁ ልክ እንደ አይነት ጉዳት ያለባቸው ሰዎች በጣም ጥቂት ናቸው ያሉት የስፓይናል ተደራራቢ ነው የኔ እና ያንን ነገር መስበር እፈልጋለሁ ምክንያቱም ተደራራቢ ጉዳት ሲኖርብሽ አንድ ከፋሚሊ ይጀምራል ሁለት ከማህበረሰብ ከጓደኞች እያለ እያለ ይቀጥላል እና ይሄ ሰው ጉዳቱ እንደኔ ልክ ጉዳት ያለበት ሰው ኮንፊደንስ አይኖረውም
በጣም ቢያስብም ያንን ነገር መስበር ይከብዳል። ስለዚህ እኔ ደግሞ ለምን ለነሱ ኤግዛምፕል አልሆነም በሚለው ፋሽን ውስጥ ለመግባት ነው ሐሳብ ያደረኩትና ወደ አርቱ ነው የተቀላቀልኩት። ስለዚህ ሌላው ገጽታሽን ለማሳየት ካደረክሽው ጥረት ጋር ለመገናኘት ነው ይሄኛውን መስክ የመረጥሽው ማለት ነው። ወደ ፋሽኑ በዚህ መንገድ ከገባሽ ታዲያ ምን አገኘሽ? እንግዲህ በእኛ ሀገር የፋሽን ወይም የፋሽን ሾው ሲዘጋጅ በተለመደ አይናችን የለመደው አንድ ነገር አለና ረጃጅም ሴቶች በጣም ብዙ ሜካፕ የተጠቀሙ ቀጭን ሴቶች መድረክ ላይ የተለያዩ አልባሳትን ለብሰው ሾው ሲያደርጉ እናያለን። ከነዚህ መካከል ደግሞ በሆኑ አጋጣሚዎች አንድ ሁለት መድረኮች ላይ አንቺን አገኘውሽ። እንዴት ነው ተመልካች የሚሰጥሽ ሐሳብ ምን ይመስላል? ምን አገኘሽ ከግብረ መልሱ? ፋሽን ላይ ማለት ብዙ መጽሔቶችን በፊትም አይ ነበር እንዳሁኑ ያው ኢንተርኔት ምናምን አክሰስ አልነበረምና አይ ነበር። እና ደግሞ እናቴ ስለ ሄለን ከረንት ነግራኝ ነበርና የኔ ኤግዛምፕል ደግሞ የሆነ ኒክ ነበር፣ እጅም እግርም የሌለው ያው ይታወቃል ኒክን ማያውቀው ሰው የለምና እሱን አይ ነበርና ከዛ እነሱን ሳይ ሞቲቭ ሆንኩኝ በጣም ማለት ነው። እና ትምህርት ቤት ውስጥ ተማሪ እያለሁ ከአንድ እስከ ሶስት ነው የምወጣውና እንደዚህ ሚኒ ሚዲያ ላይ ይሄ እንግሊዝኛ ፕሮግራም ሲኖር ሚኒ ሚዲያ ላይ በፓርቲስፔት ስታደርጊ በእንግሊዝኛ ወጥቼ ነበርና ብዙ ተማሪዎች ነበር የሚያዩ ምናምንና ይደነቁ ነበር። ከዛ ትኩረትን መሳብ እንደምችል አስብ ነበረ። የትም ቦታ ሲሄድ ሰዎች ብዙ ጊዜ ያዩኛልና ለምን ወደ ፋሽን ግን አልቀይረውም ይሄን ሀሳብና ለምን ብዙ ሰዎች እንዲወጡ ለምን ዲሴብሎችን ፓርቲስፔት እንዲያደርጉ አይሆንም በሚል ዩዳቢሲና ነበር መጀመሪያ ያዘጋጁትና ሳዘጋጅ 200 ሰው እንደው የሆነ 50-50 የሆንኩ ነበር። ማለት ይህን ያህል ሰው ይመጣል ይሳካል ወይስ አይሳካም ይል እንደሚሳካ እርግጠኛ ነበርኩ። ግን ሰው ይህን ያህል ሰው ይገባል ማለት ምን ያህል እንትን ማድረግ አለብን ስፖንሰር ጋም ስቴጅ ልክ እንደዛው ማለት ነው። ከዛ አክሴፕት ተደረግኩኝ ከቦታ ሁሉም ነገር ተሳካልኝ እና ኔክስት ፋሽን ዲዛይን እንትን ሞዴሎች ልብስ በሞዴሎች የተሰሩ ልብሶች እና ሞዴሎች አንድ ላይ አድርገን እና ደግሞ አንድ ደግሞ ሞዴሊንግ ትምህርት ቤት አለ ወደ ፒያሳ አካባቢ ማለት ነው። እነሱም ሞዴሎቻቸውን በመስጠት ስልጠና በመስጠት ምናምን ነገር ኢንክሉሲቭ የሆነ ፋሽን ተዘጋጀ ማለት ነው። የት ዩዳቢሲኒያ። ከዛ እዛ ላይ ሳዘጋጅ ብዙ ሰው ኢንስፓየር ሆኖ ነው የወጣው። ጋዜጠኞች መጡ፣ የሀገር ውስጥ ጋዜጠኞች ነበር የመጡት። የዛኔ ፕሮግራሙን ዘገቡት፣ ሰክሰስ ሆነ። ከዛ ዩኤስ ኤምባሲ ነርግ ባያዘጋጁት ላይ ሞዴል ሆኜ የሰራው የኔ ፕሮግራም ላይ አዘጋጁም ሞዴልም ነበርኩኝ። እና ከዛ ነርግ በደሞ ሲያዘጋጁ ዩኤስ ኤምባሲ የተዘጋጁ ላይ ሸራተን አዲስ ነበር። በጣም የሀገር ውስጥም የውጭ ሚዲያዎች ነበሩ ፕሮግራሙን የሰሩት። ከዚህ በፊት ያው ሞዴሊንግ ላይ እኛ ሀገር ተሰርቶ ያውቃል፣ ግን እንደዚህ ፋሽን ላይ ፋሽን አካልን አይወስንም። አካል ጉዳተኛ የሆነ ያልሆነ ቁመት ምናምን ኤኒዋን ነው ፋሽን የሚከተለው ብዬ ነው የማስበው። ግን ይሄ መስፈርት አለ። አሁን ለምሳሌ ሞዴል ሲባል ለእኔ ሞዴል ብዬ የምለው ምንድን ነው? ሞዴል የምትዩ ለአንድ ሰው አርአያ የሚሆን ነው። በዚህ ፊዚካል በተደራረበ ፊዚካል ሆይ ለምን ለሌሎቹ አርአያ መሆን አልችልም? እኔ በእኔን ካዩ ኤኒዋን ይወጣል ብዬ ነው የማስበው። እና ሞዴል ለእኔ ማለት ለአንድ ሰው አርአያ መሆን ማለት ነው እንጂ የሆነ ሰሌክት አድርገሽ የምታወጩ የፊዚካል የቅርጽ ምናምን ሳይሆን ለእኔ ብዬ የማስበው ለአንድ ሰው አርአያ መሆን ማለት ነው። እንደዛ ነው የማስበው። ፋሽን ደግሞ ኤኒዋን ነው የሚከተለው። ስለዚህ ፋሽኑ ላይ ስቴጅ ደግሞ አካል ጉዳተኛ የሆነ ያልሆነን አይልም። ፋሽን ኤኒዋን ነው የሚከተለው። ስለዚህ ለአንቺ ኮንፈርት ይሰጠኛል ብለሽ በምታስቢ መልኩ ዲዛይን ተደርጎ የሚሰጥሽ ነገር ነው። ያንን በማካተት ነው እኔ ፋሽኑ ላይ ሰራሁት። ከዛ በኋላ ደግሞ ስካይላይት ሆቴል በተዘጋጁት ሁለት ጊዜ ሶስት ጊዜ በተዘጋጁ ፕሮግራሞች ላይ ፓርቲስፔት አድርግ ያለው በሞዴሊንጉ። እንደገና ሮያል ጋር ደግሞ አብሬ በመስራት እንደዚህ ኦርጋናይዝ በማድረግ ላይም ከሱ ጋም ሰርቻለሁ። ዮሴፍ ደበላ ይባላል ዋና አዘጋጁ እና ከእነሱም ጋር ሰርቻለሁ። ከሌሎችም ጋር እንደዚሁ እየሰራሁ አብዴት እያደረግኩት መጥቻለሁ። ከተለያዩ ተመልካቾች፣ የስፖንሰር አድራጊዎች፣ አድናቂዎችሽ፣ በዓለም አቀፍ ካሉ አገር ውስጥ ካሉ ሰዎች፣ የቅርብ ሰዎችሽ እና ቤተሰቦችሽ ጋር የነበረው ስሜት ምን ይመስል ነበር? በመጀመሪያ ከእግዚአብሔር ቀጥሎ ቤተሰቦች ነው አክሴፕት ነው ያደረጉት። እንደገና ያልተሰራም ደግሞ ስራ ስላልነበረ ማለት ይህን ያህል የሚዲያ ሽፋን እስከ ውጭ ድረስ ሲያገኝ
በጣም ትኩረታቸው ነው ብዙ ሰዎችን ትኩረት ነው ይሳቡና በጣም ብዙ ሰዎች እንደውም ይያሉኝ የነበረው የታክሲ ሲያገኙ ወይ አንዳንድ ቦታ ላይ ሲያገኙ የሬስቶራንት ውስጥና በጣም ነው ኢንስፓየር አደረክሽን ማለት እኛ ይሄን ኤክስፔክት አላደረግንም ነበርና አሪፍ ለውጥ ነው አሪፍ እንደዚህ አይነት እንትኖች መኖራቸው ጥሩ ነው በጣም ስለዚህ ባንቺ ፊዚካል ደግሞ ያንን ነገር መደረጉ ደግሞ በጣም ጥሩ ነው ምክንያቱም ያለው እንትን በጣም አሪፍ ነው ከስፖንሰሮች አንዳንዶቹ ስፖንሰሮች ጋር ስቴጂ ምን ያህል ተመልካቻለሁ ማነማን ይገቡበታል ምንድነው ትርፌ የኔ ብሎ ትጠይቀልሽ እዚህ ጋር እኔ የጉዳዩ ባለቤት ስለሆንኩኝ ብቻ ፋሽን ኦርጋናይዝ ማድረግ የለብኝም አካል ጉዳት መቼ እንደሚፈጠር አታውቂውም ታሪሁ ነጋና we don't know በቃ ሞትና አካል ጉዳትን መቼ እንደሚከሰት አናውቀው ግን እንደዚህ አይነት ሰዎች ደግሞ ፓርቲሲፔት ሲያደርጉ ባለሀብቶቹም ደግሞ ጆይን አድርገው ይሄን ስራ ያዋጣኛል አያዋጣኝም ሳይሆን ኦፍ ኮርስ ያዋጣል ድርድር የለም ምክንያቱም ለየት ባለ ነገር ስትመጪ ኦዲየንስ ኒው ነገር ነው የሚፈልገው ኒው ፊዚካል ነው የሚታየው እዛ ጋር የተደበቁ አካል ጉዳተኞች የሞጣ ኦኬ እነሱ ከሰሩማ ይሄ ፊዚካልማ እንደዚህ ሆኖ ከሰራ ኦፍ ኮርስ ሌላው ሌሎችን ማስወጣት እንችላለን የሚለው አስተሳሰብ መምጣት አለበት በተለይ ገጠሩ አካባቢ ብትሄጂ ትንሽ ይከብዳል አካል ጉዳተኞች ያለው ኢንቫይሮንመንት ማለት ስለዚህ እነዚህ ነገሮች እንዲሰበሩ ፈልጋለሁ ከውጭም ከውስጥም ያሉት አሁን በጣም ብዙ ኮንታክቶች አሉኝ ፌስቡክ ላይ እና የሚያወሩኝና አሪፍ ነው እንትናቸው እንግዲህ ይሄ ስራ ቀላል አይደለም ካንቺ በፊት እንደዚህ አይነትን የፋሽን ሾው ዝግጅት ያዘጋጀ አካል ጉዳተኛ ነበር መታስተውሹ ከዚህ በፊት እነ መዲና ሁሴን የሞዴሊንግ ነው ነሽ ቁንጅና ውድድር ነበር ያዘጋጁ መዲና ሁሴንና ኤልሳ ምትባል ልጅ ነበረች አሁን ወደ ሌላ ሀገር ነው ምትኖረውና እነሱ አዘጋጅቶ ነበር ግን ፋሽን ሳይሆን ሞዴል ቁንጅና ውድድር ነው በምን ይለያል ያንቺ ይሄ ለምሳሌ በማህበር ምናምን አሁን ፕሮግራም ሲኖር ፋሽን ያዘጋጃሉ ግን እንደ ሚዲያን ትኩረት አይስብም ነበር ያኔ ላይ ደግሞ ያው እርግበም ሲያዘጋጁም የነበረው ምንድነው አንደኛ ኢንክሉሲቭ ነበር ፋሽኑ ራሱ ማለትና አካል ጉዳተኛ የሆኑና ጉዳት አልባ የሆኑ ሰዎች ናቸው ፓርቲሲፔት ያደረጉት እንደገና ደግሞ ልብሶቹ በዲዛይነሮች ነው የተሰሩት ነርግዋን በዲዛይን ተደርጎ ምናምን የተሰራው የዩኤስ ኤምባሲ የተዘጋጀ ጊዜ ማለት ነው ፕላስ ትልልቅ ቦታዎች ነው እነ ሸራተን አዲስ እነ ስካይላይት ሆቴል ሂልተን ሆቴል ምናምን ነው ፕሮግራሙ የነበረው እና የውጭ ዜጎችም ሀበሾችም የተገኙበት ስፖንሰር አድራጊዎች ድርጅቶችም ተገኝተውበታል ስለዚህ በጣም ለየት የሚያደርገው ይመስለኛል እሱ ነው ኢንክሉሲቭ ፋሽን ሾው ዝግጅቱን እኔም ታድሜ ነበር እና በጣም ብዙ ሰዎች አድናቆትን የቸሩበት አጋጣሚ ነበር ግን እዛ መድረክ ላይ እስከሚወጣ ድረስ በእርግጠኝነት ከጀርባው በጣም ብዙ ችግሮች ሊኖሩት ይችላሉ ሰክሰሶችም ያንን ያህል እና ውጤታማ የሚኮነው እንዲሁ ስላልሆነ ማለት ነው ካሳለፍሻቸው ስራዎች በመነሳት ምን አስቸጋሪ ሁኔታ ገጠመሽ? For example, እንዳልኩሽ መጀመሪያ ኦርጋናይዝ አደርገው ፋሽኑን ዩዳቢስ ነበር ያዘጋጁትና ዲሴብሎች ማሳመን ትንሽ ከብድ ነበር ማለት እኔ በዚህ ፊዚካል መስራት አልፈልግም ያሉኝ ዲሴብሎች ነበሩና ለምን እኔ ኮል እናንተ ኤግዛምፕል ሰምበሪ እግሩ ላይ ወይ እጁ ላይ ነበር ጉዳት ወይ ብላይንድ ቢሆን ነው ወይ ደግሞ መስማት ባይችል ነው እና የኔ ደግሞ ከአይኔ ጀምሮ ስፓይናል ኮርዴ እግሬ እጄ ነውና ሙሉ የተደራረበ ነውና ኤግዛምፕል ኮል እናንተ መሆን ይችላሉ ፓርቲሲፔት አድርጉና ቢያንስ ያለውን አዌርነስ እንጨምርበት አዌርነሱን እንቀይረው ምክንያቱም ፓርቲሲፔት ታደርጊ በፊት ምን ይባላል አካል ጉዳተኞች ለምን አይሳተፉም ይባላል ስለዚህ አሁን ደግሞ እንድትሳተፊ ደግሞ መንገድ ደግሞ ስታገኚ ፓርቲሲፔት ማድረግ አለበት ብዬ ነው የማስበው ኤኒዋን ጉዳት አይደለም እዚህ ጋር ማለት ፊዚካልሽ አይደለም እዚህ ጋር የተወሰነ ነገር ሊያደርግ ይችላል የፊዚካልሽ እንትን መኖር ግን ማይንድሽ ነው አለምን የሚያንቀሳቅሰው ስለዚህ እኔ በማይንድ ነው የማስበው ለእኔ መጀመሪያ ማይንድ ነው ፈርስት ላይ ማስቀምጠው ሰከንድ ላይ ግን ምናልባት ያለው የፊዚካል አቀማመጣችን ብዬ ነው ማስበው ስለዚህ በአካል ሳይሆን በጭንቅላትሽ ነው የሚሰራው ብዬ ነው ማስበው እና ሞቲቭ እያረኳቸው ነበር እንደዚህ ያልተቀበሉት ነበሩ ይሁን እንደ ተራቀልንም የመሰላችሁ ነበሩ አሁን ግን እነዛ እንደዚህ ያሉት አካል ጉዳተኞች አሁን እየመጡ ነው ማለት በቃ ፓርቲሲፔት ማድረግ ፈልጋለሁ ስታዘጋጅ ጥሪ ምናምን እያሉ ነው እና ይሄ ነበር እና ደግሞ ስፖንሰሮች ላይ ነበር በጣም ትልቁ ፕሮብሌም እንደ ፈርስት ታይም ያው ይከብድ ነበር አንደኛ ማን ያዋል የምትባዩ ነገር አለ ሁለተኛ ነገር ደግሞ አዲስ እንደሱ ማን ይመለከቷል ማለት እና ማን ገብቷል ይሄን ፕሮግራም ይመለከቱልሻል ትባያለሽና እንደዚህ ሚዲያዎች ይኖራሉ ምናምን ስትይ አክሰስ ሺም ምናምን ነገር አናዘር ዴይ ተመለሽ ተብሎ ስትይጂ አይ በቃ በጀት አልቋል ተብሎ ትመለሻለሽ ኢቭን እኔ ትዝ ይለኛል ከኔ ጋር ኩል ሄደሽ ልጅ ለእነሱ ስፖንሰር ተደርገው ለእኛ አንተን ተብለናል ተመልሰናልና
እንደዚህ አይነት ነገሮች ነበሩ። ግን በጣም እልህ ይዞኝ ነበር። ይሄን ፕሮግራም ሳላዘጋጅ እንት ማለት የለብኝም እልህ ይዞኝ ነበር። ግን ተሳክቶልኛል። እልህ ጥሩ ነው ማለት ነው። እንደውም አሁን ከፋሽን ሾው አዘጋጅነት ደግሞ ቆይ እስቲ ብለሽ ወደ ዲዛይኒንግም ሄደሻል። እንዴት ጀመርሽው? እሱን ለምን አስፈልገኝ ብለሽ አሰብሽ? ያው አሁን የጀመርኩት ዲዛይኒንግ ነው። ማለት ከዚህ በፊት በዲዛይኒንግ አልተማርኩም። ያው ዝም ብዬ ግን እንደዚህ እናቴ ድሮ አቤት ከሷ ጋር አካል ጉዳተኛ ስትሆኚ ብዙ ሰዓትሽን ታሳልፊ ከእናትሽ ጋር ነው። እና ያው እንዳልኩሽ ከአስመራ ከመጣን በኋላ ለሕክምና ነበር እዚህ መጣና የሕክምና ፕሮሰስ እየተደረገልኝ ከእናቴ ጋር ነበር ቤት ውስጥ ሙሉና የዳንቴል ዝም ብሎ እንደዚህ ዳንቴል ኖርማል የእንጀራ የሚሸፈልበት ዳቦ አንዳንዴ ሶፋ ላይ የምትደረገው እንደዛ ጣል የሚደረገው እሱን ስትሰራ አያት ነበርና ዝም ብዬ እጅ እጆቼ እንዲተኮማተሩ ስለነበሩ ለማፍታታት ሰጠኝ ነበርና ዝም ብዬ ስሰራ ድሮ ነው ቆይቷል በጣም እና የዛን ሰዓት ላይ ለመልኩት እንትን ነው። አሁን ግን ኮሮና ስለነበረ ያው ለአካል ጉዳተኛ ይከብዳል። እኔ ደግሞ ክራንችም ዊልቸርም ምንም ስለማልጠቀም ታክሲ ላይ ወይ ስወጣ ወይ መኪና ስጠቀም የሰዎችን ሄልፒንግ እፈልጋለሁ። እጅ ተዘርግቶልኝ ወይ ይዘውኝ ነው የሚወጡት እና እሱን በመፍራት ቤት ነበርኩኝ እኔ ማለት ነው። ስራ ላልወጣውም ነበር እና ዝም ብዬ በቃ ዝም ብዬ ነው የጀመርኩት። ከዛ በኋላ በሹራብ በክርና በኪሮች ነው የተሰራው ልብሱ ማለት ነው። ያው ግን አሁን ሳላስበው ጥሩ ነገር ውስጥ ገብቷል። የሁሌ ዳጉ የዛሬው ይህንን ይመስል ነበር። እንደ ተከታተላችሁት ሳምንት በሌላ ጥንቅር እንመለሳለን። የኔ ዓለም ካሳሁን፣ ዘመነ ዮሐንስ አብራችሁ ነበር። እንግዲህ እንዳያችሁት የዝግጅታችን አስተያየት መስጫ ስልክ ቁጥር እዚህ ጋር ከታች ይሄዳል። ከዛ ባለፈ ዩቲዩባችን ላይ እየጎበኛችሁ ኮሜንት አድርጉ። ሀሳቦቻችሁ እንደተለመደው ሁሉ የሰጣችሁንን ሀሳብ በደንብ አግኝተነዋል፣ እናመሰግናለን። ግን አሁንም መስጠት የምትችሉ መሆናችሁን እየገለጽን በዚሁ ተሰነባበትን። መልካም ጊዜ። እስከ ሳምንት ቸርን ሰንብት። ዳጉ ዳጉ የሚለው ቃል ከአፋር ቋንቋ የተወሰደ ሲሆን ዳጉ ማለት መረጃ ማፈላለግ መቀበልና መስጠትን የሚገልጽ ቃል ነው። በዚህ ፕሮግራምም በአካል ጉዳትና ጉዳተኝነት ዙሪያ ሁልጊዜ መረጃ በማፈላለግ በመቀበልና በመስጠት በተለያየ መንገድ ግንዛቤ የሚፈጠርበት ዝግጅት ነው። ሁሌ ዳጉ ሁሌ ዳጉ